ኤስ ይባላል ለኤ ነው ታውን ማሎልልኩም እሷንም እየጠበቁ ነው ያለው ስራሽን ይጠብቅ እንጂ እኔ ምንም ማድረግ አልችልም ብዙ ሴቶች እየጠየቁት አስቸግሮታል ጓደኝነት ነበር የቆየነው 12 አመት እና ያው ወደ ትዳር እንገባ ነበር አካሄዳችን አርማዎቻችን ግንቦት 27 2014 ዓ.ም ተምረት 22 ዓመት የሚሞላውን የመጀመሪያውን ኤፍኤም አዲስ 97.1 እያደመጣችሁ ትገኛላችሁ መሰንበቻን እየሰማችሁ ነው አብራችሁን ስላላችሁ እናመሰግናለን ከአመታት በኋላ ወደ ሬዲዮ ስቱዲዮ በመግባት አድማጮቹ ሊያገኝ የተዘጋጀው ጋዜጠኛን አሁንና እናግራለን ኤፍኤም አዲስ ሲመሰረት መስራች ከነበሩት መሃል ነው ከዛ ባለፈ ደግሞ በዘፈን ምርጫ ፕሮግራሙ ይታወቃል ሌሎች ፕሮግራሞችንም ሰርቷል አበበ ፈለቀ ነው አሁን የኤፍኤም አዲስ 97.1 22ኛ አመትን ምክንያት በማድረግ ተወዳጅ ፕሮግራሙን ወደ አድማጮች ሊያደርስ ነው ከአመታት በኋላ ወደ ሬዲዮ ስቱዲዮ በመግባት ዘፈን ምርጫን ያቀርባል አድማጮችን በቀጥታ መስመር ያገኛል አበበ ፈለቀና ግንተን ስለ ሁኔታው ስለ ዝግጅቱ እንዲነግረን እናደርጋለን ተናስተልን አበይ እንደምን አለ ጤናስተልኝ እንዴት ናችሁ አለን ይመስገን እንኳን አደረሰብ ይያለሁኝ በቅድሚያ እንኳን አውሮ አደረሰን እንግዲህ ለእናንተም ለኤፍኤም አዲስ 97.1 አድማጮችም የቀድሞም ያሆኑን ባልደረቦችና አጋር ድርጅቶች በሙሉ እንኳን አደረሳችሁላለሁ እና መሰግናለን አበይ ኤፍኤም አዲስ 97.1 የተመሰረተበትን 22ኛ አመት ያው ግንቦት 27 ያከብራል ግንቦት 27 ሲመጣ እንደው ቀኑ እለቱ ላንተ ያለው ትርጉም እንዴት ያለ ነው? በጣም የሚገርም ስሜት ነው ያለው ማለት ከምን ለምንም ነገር ከሚሰማ ስሜት የተለየ ነው ምክንያቱም በህይወታችን ውስጥ በጋዜጠኝነት ሙያዬ ውስጥ ጉልህ ቦታ የነበረው ወሳኝ የሆነ ስራ የሰራንበት የመጀመሪያ ፈርቀዳጅ የነበረ ፕሮግራም ስለሆነ ብዙ ነገሮችን እንደ አዲስ ያስጀመርንበት ጊዜ ነበርና ሁሉ ጊዜ ከተዝታይና ከሐሳብ የሚወጣ ነገር አይደለም። አሁን ያው ከአመታት በኋላ የምትታወቅበትን የዘፈን ምርጫ ፕሮግራም ዳግም ወደ ስቱዲዮ በመግባት ለአድማጮች ይዘህ ልትመጣ ነው ቀደም ሲል እንዳልኩት እና ከአመታት በኋላ ወደ ሬዲዮ ስቱዲዮ ትመጣለህ አድማጮች ይደውላሉ ሃሎ አበበ ይላሉ እና ምን እየተሰማ ነው እንደው በጣም የተለየ ስሜት ነው ያለኝ ምክንያቱም እኔ ሳስመርጥ የነበረው እንግዲህ በ1990ዎቹ መጀመሪያ ላይ ነው አሁን 20 ምናምን አመታት አልፈዋል ከዛ በዛን ሰዓት የነበረ አድማጮቻችን የመጀመሪያና ብቻኛ ኤፍኤም ስለነበረ የኛው አድማጭ ነው የነበረው አሁን ዘመኑም ጊዜውም የአድማጭ ተመልካችን መሳቤ የተለየ ይመስለኛልና እንግዲህ ምን ያህል ከጊዜው ጋር አብሬ ተራመጄ ያብሬያቸው እንደምቆይ ያላቀም ግን ለትውስታ እጅግ በጣም ልዩ የሆነ ስሜት ነው ያለኝና ተመልሼ ምናልባት ዛሬ ትልቅ ሰዎች ይሆኑ የድሮ አድማጮችን መልሼ እንደማገኛቸው እምነቴ ነው አበይ ምናልባት ያኔ የነበሩ አድማጮች አሉ ዘመኑ ጊዜው ተቀይሯል አሁን ያለው አድማጭ እና ቀደም ሲል ከሁለት አመታት በፊት የነበረው አድማጭ በባህሪም በተለያየ መንገድም ይለያያል እና ምን አይነት አድማጭ ሊገጥም ይችላል ለዛስ ምን ያህል ተዘጋጅተሃል እንግዲህ እሱን ስገባ ነው ለትውስታ ስለሆነ መሰራው ያለውን ነገር እንደያመጣጡ ለመቀበል ነው ግን ከወዲሁ ምንም አይነት ኤክስፔክቴሽን ወይም ግምት የለኝም እንግዲህ ካለው ተጨባጭ ሁኔታ ጋር ምን ያህል አብረን ይጓዛለው የሚለውን አብረን የምናየው ነውና እንግዲህ ተመልካች አድማጮች ሰኞ ለት እንደምንገናኝ እምነቴ ነው 90ዎቹ አጋማሽ ላይ የነበሩ 90ዎቹ መጀመሪያ ላይ 90ዎቹ አጋማሽ ላይ የነበሩ ሙዚቃዎችን ታስመረጥ ነበርና አሁንስ እንደው ምን አይነት ሙዚቃዎችን ነው ልታስመረጥ የተዘጋጀው ድሮ ከአታዋቂና ተወዳጅ የነበሩ አንጋፋ ድምጻውያን ዜማዎችን እናሰማለን ከዛ በተጨማሪ ከተለያዩ የሰዎች የግል ህይወትና ገጠመኞች ጋር ተያያዥ ሆኑ የተለያዩ ባህራዊ ፍቅርና መሰል ጉዳዮችን የሚያነሱ ዜማዎችም አሉ እነሱን አብረን እናካተት ይመስለኛል እንግዲህ ምናልባት ደግሞ አዳዲስ ከሚባሉ ዜማዎችም ይዘን መንቀርብበት ሁኔታ ይኖራል አበይ እንግዲህ ኤፍኤም አዲስ 97.1 ሲመሰረት ከነበሩ ፕሮግራሞች አንዱ ዘፈን ምርጫ ነው በቀጥታ ስልክ አድማጮች ይደውለው እንዲመርጡ የማድረግ የቀጥታ ስልክ ውይይትን ዘፈን ምርጫንም ጭምር አስተዋውቋል አሁን ከስልክ ከፍ ብሏል የሆነ ጊዜ ላይ ፖስታ ነበር እንግዲህ እናንተ የደረሳችሁም ስታስመርጡ የነበረው በተለይ ኢትዮጵያ ሬዲዮ በነበርክበት ጊዜ አሁን ከስልክም ከፍ ያሉ ብዙ መገናኛ መንገዶች አሉና ጣቢያው 97.1 ለእንደዚህ አይነት ፕሮግራሞች ለዘፈን ምርጫም ለሌሎች የመዝናኛ ዝግጅቶች ያለውን አብርክቶ እንዴት ነው የምታዩ ብለ ትራንስፎርሜሽን ነው ትልቅ ለውጥ ነው ያደረገው ድሮ በኤሮግራም በናም በሚባል በፖስታ ነበር የሚላ
የተላከው እዚህኛ ጋር እስከሚደርስ ጊዜ ነበር ሰው ይተላለፈ አይተላለፍ ብሎ መጠበቅ ነበርበት ቀን ቆጥሮ አሁን ግን ኢንስታንት ነው እዛው ደውሎ እዛው አየር ላይ ነው ድምጹን የሚሰማው እንደሆነ ዲሌይ ማሽን እንኳን አልነበረም ስለዚህ ከቴክኖሎጂና ከዘመን ከጊዜ ጋር አብሮ የተራመደ አቀራረብ እናያዘው አሁን ደግሞ የበለጠ ጎልብቶ ተደራሽነቱን አስፍቶ ሰዓቱን ጨምሮ በዘመኑ ቴክኖሎጂና በማህበራዊ ሚዲያዎችም ሰፍቶ ነው የሚገኙና እጅግ በጣም ትልቅ ለውጥ ነው ያለው ብየንም አስበው ዘፈን ምርጫ ላይ ያው ብዙ አይነት አድማጭ ይደውላል እንደምታቀው የተለያየ ስሜት ያለው አድማጭ ነው የሚኖረው በሙዚቃው ግጥም ሐሳብ ላይ ተመስርቶ የትዳሩንም የፍቅር ጉዳዩንም ያነሳል እንደው ከዚህ አንጻር ገጠመኞች ምታስተውሳቸው ይኖሩ ይሆን ማለት እንደዚህ የሚለው ነገር የለም ግን ያ በጣም ብዙ ሰዎች ዝግጅቱን ይወዱት ነበር ሐሳብ የሚለዋወጡበት የግል ፐርሰናል የሆኑ ጉዳዮች አንስተው የሚያወሩበት የተጣሉትን ሰው አንተ ምናምን ብለው የሚናገሩበት የተቀያየሙትን ሰው ባክሽ ተመለሽ የሚሉበት የተለያየ አጋጣሚዎች አሉ ግን ከዛ ያለፈ አድማጮች በጣም ለዝግጅታችን ክብርና ፍቅር ነበራቸው ስልካችን ቢዚ ነበር እጅግ በጣም በርካታ አድማጮች ነበሩና ምንም የሚረሳ ጊዜ አይደለም ያ ጊዜ ለማንኛውም ሰኞ ልክ 3 ሰዓት ላይ በቀጥታ ስርጭት አንተን ያገኛሉ አድማጮቻችን ስለዚህ ዘፈን ምርጫ ፕሮግራምን እንዲከታተሉ ለማስተዋወስ እንወዳለን እንደው ጠብቁኝ ሚል ወይም ደግሞ ማሳሰቢያም ካለ ለአድማጮቻችን አስተላልፍና እናብቃ አድማጮች ሰኞ እንገናኛለን ድሮ ዘፈን ምርጫ ሳዘጋጅ ያደመጣችሁ ሰዎች ካላችሁ እስቲ ደግመን እንገናኝበት ማጋጣሚ ካለ ምንና ይሆናል አመሰግናለሁ አቤ እንደው በዘፈን ምርጫ ፕሮግራም ላይ ያኔ በተለይ እናንተ ስትጀምሩ ከመታስመርጧቸው ተወዳጅ ከሆኑ ዜማዎች አንዱን ጋብዛለሁ መልካም ጊዜ እሺ እሺ መሰንበቻ ይቀጥላል አብራችሁ ነው